እክላስ ከአዋሽ ባንክ በመላ ሀገሪቱ በሚገኙ የባንካችን ቅርንጫፎች በመስኮት የተሟላ ኮለር ነጻ የባንክ አገልግሎት ያቀርብላችሁ የሚገኘው ባንካችን አሁን ደግሞ አገልግሎቱን ለደንበኞቻችን ይበልጥ ምቹ ተአማኒና ተደራሽ እንዲሆን ታሳቢ በማድረግ አዋሽ እክላስ የተሰኘ የሸሪያ መርሆችን መሰረት ያደረገ የተሟላ ኮለር ነጻ የባንክ አገልግሎት የሚሰጥበት ልዩ ኮለር ነጻ ቅርንጫፎችን ከፍቶ እርስዎን ሊያገለግሉ በመዲናችን አዲስ አበባ በቦሌ ሚካኤል በ7ኛ አካባቢ በመሃል መርካቶና በቤት በተመሳሳይ መልኩ አገልግሎቱን ወደ ክልሎችን በማስፋፋትም በባሌ ሮቤ በአዳማ በሻሸመኔ በጅማ በደሴ በጅግጅጋ በድሬዳዋና በሐላባ ቁሊቱ ለመጀመር አስፈላጊውን ቅድመ ዝግጅት ማጠናቀቃችን ስንገልጽ በታላቅ ደስታ ነው። እክላስ ከአዋሽ ባንክ ኑ ከአዋሽ ጋር አብረን እንበልጽግ አዋሽ ባንክ